ሰላም የአዲሶች ቻናል ቤተሰቦች ለሰዓቱ ስንቅ ሆናችኋል ብትሰሟቸው ይጥቅሟችኋል ብለን ያሰባሰብናቸውን በሀገራችን እየሆነ ያለውን ፈጣን ጊዜ የሚዳስሱ ትኩስና አዳዲስ መረጃዎችን አሰናድተን ተሰይመናል። ዓለም አቀፍ ኩነቶችም ተካተውበታል። ርዕሶቹ የሚከተሉት ናቸው። ህዝብ የተርቦ የኔ ድሎት ከንቱ ነው በማለት ቀንና ለሊት ለወገናቸው እየለፉ ያሉት ባላብት ወርቋይት ነው በደሴና አካባቢው ከተመዋል። ዛሬም አንድ መልካም ነገር አድርገዋል። ኢትዮጵያን ከፍ ከፍ ያረገችው ጋናዊ ተወዳዳሪ ለኢትዮጵያ የምሰጠዋለኝ ስትል ተሰምታለች። ለሰጠን ያሰበችው ነገር ምንድነው? ዛሬ ስለቆቦ አዲስ አሳዛኝ መረጃ ወጥቷል። ከ600 በላይ ወገኖቻችን በአሳዛኝ ሁኔታ ተጨፍጭፈዋል። ወዳችሁና ፈቅዳችሁ ስለምታዳምጡን በቅድሚያ ያመሰግናለን። እስከመጨረሻው ድረስ ከኛ ጋር ሆኖ እያለን እንጠይቃችኋለን። አሁን ወደ ዝርዝሩ ወስዳችኋለሁ። ህዝቤ እየታረደና እየተዋረደ እኔ የተንደላቀቀ ኑሮ አያስፈልግኝም ሲሉ አቶ ወርቅነው አይተነው ተናግረዋል። እናንተ ተፈናቅላችሁ እኔ ደልቶኝ ለመኖር ስለማልችል ህዝቤን ለመርዳትና የሀገር ሉዓላዊነት ክብር ለመጠበቅ ሁሌም ከእናንተ ጋር ነኝ ሲሉ ወደ ግንባር ዘምተው ለህዝብ ድጋፍ ያደረጉ መሆኑን ባለሀብቱ አቶ ወርቅነው አይተነው ገልጸዋል። በአሸባሪዋት ወረራ ሳቢያ በወሎ ግንባር ለተፈናቀሉ ዜጎች ድርጅታቸው 100 ሚሊዮን ብር ድጋፍ አድርጓል። እኔ የትም ሀገር መኖር እችላለሁ፣ ነገር ግን ለአማራ ህዝብ ክብር ስል ዘመቻውን ተቀላቅያለሁ ብለዋል። ከህዝቡ ጋር ጀብድ እንፈጽማለን፣ ድልም እንቀናጃለን ብለዋል። ግንባርም ዘመቻለሁ፣ ለህዝቡም ድጋፍ ማድረጌን እንቀጥላለሁ ሲሉም አክለዋል። ይህ በመሆኑም ተፈናቃዮችን ለማቋቋም አቶ ወርቁ አበክረው እንደሚሰሩ ተቆሙ ለሀገርና ለህዝብ መታገል እንደሚገባም አስገንዝበዋል። በአማራ ክልል ብቻ ሳይሆን በአፋር ክልልም በርካታ ተፈናቃዮች በመኖራቸው ከሌሎች ባላብቶች ጋር በመሆን ህዝብ ለመታደግ እየተሰራ መሆኑን አብራርቷል። ባላብቱ አቶ ወርቁ አይተነው እንዳሉት መስከረም 6 2014 እና መስከረም 7 2014 ዓመተ ምህረት ብቻ 25 ሚሊዮን ብር ወጪ በማድረግ ለተፈናቃዮችና በደሴ ከተማ በተለያዩ መጠለያዎች ውስጥ ለተጠለሉ ዜጎች ምግብ ነክና አልባሳትን በመግዛት ድጋፍ ማድረጋቸውን ጠቁመዋል። ቀደም ሲል ባለሀብቶች በጋራ ባሰባሰቡት ገንዘብ ውስጥ 40 ሚሊዮን ብር ወጪ ማድረጋቸውንም አስገንዝበዋል። ኢትዮጵያ ያላትን የ3000 ዓመታት ታሪክና ያላትን የዳበረ ባህል ለውድድር ይዛ የቀረበችውና ያሸነፈችው ጋናዊቷ ዶክተር ሴቶር ከኢትዮጵያውያኖችና ኢትዮጵያን ከሚወዱ አድናቆት እየጎረፈላት ይገኛል። ይህንንም አስመልክታ ምስጋናዋን አቅርባ በቅርቡ ደግሞ ለኢትዮጵያ ሰርፕራይዝ እንዳላት ተናግራለች። በትዊተር ገጿም ይህንን መልእክት አስተላልፋለች። ባለፈው ሳምንት ኢትዮጵያን በመንፈስ አስጎብኝቻችሁ ነበር። በቅርቡ ደግሞ ሁለተኛ ወደ ሆነችው ቤታችን ከቡድኔ ጋር በመሆን እጎበኛታለሁ። ነገር ግን ወደ ኢትዮጵያ ሲሄድ በባዶ እጄ አልሄድም፣ የተሸለምኩትንም አክሊሌን ይዤላት እንጂ በማለት ሐሳቧን ገልጻለች። መልካም ድል እየተመኘን እኛም በፍቅር በኢትዮጵያ ጨዋነት እንቀበልሻለን ነው የምንለው። ለምታደርጊው ሁሉ ምስጋናችን ይድረስሽ። አሸባሪዋት ከባድ መሳሪያ በመጠቀም በአንድ ቀን ከ600 በላይ ንጹሃንን እንደጨፈጨፈ ከቆቦ ከተማና ዙሪያዋ ተፈናቅለው በዞብል የተጠለሉ የአይን እማኞች ገለጹ። አሸባሪውና ወራሪው የህወሓት ቡድን በሰሜን ወሎ ዞን ቆቦ ከተማና ዙሪያዋ በሚኖሩ ወገኖች ላይ ግፍ ፈጽሟል። ከተማውን ከወረረበት ጊዜ ጀምሮ የመንግስትና የግለሰብ ንብረት ዘርፏል፣ ከተማውንም አውድሟል ተብሏል። የሽብር ቡድኑ አባላት ሴት ህጻናትን ጨምረው አስገድደው ለስድስት ደፍረዋል። ከሴቶች የጆሮ ጌጥ ዘርፈዋል፣ ቀለበት ወስደዋል፣ የአንገት ሀብል ቀምተዋል፣ የሚፈልጉትን ልብስ አስወልቀው ለብሰዋል፣ ሰዓትና ሽርጥ ሰርቀዋል፣ የአርሶ አደሮችን ቤት ነዳጅ ተጠቅመው አቃጥለዋል ብለዋል የአይን እማኞች። የህወሓት ሽብር ቡድን በቆቦ ከተማና ዙሪያ ቀበሌ ነዋሪዎች ላይ የፈጸመው ግፍ ሰላም የነሳቸው የከተማዋና ዙሪያ ወጣቶች ተደራጅተው በግንባር ተፋልመዋቸዋል። ሽብር መፍጠር እንጂ ፊት ለፊት መፋለም የማያውቁት የህወሓት አሸባሪ ቡድን አባላት የወጣቶቹን ጠንካራ ምት መቋቋም ሲሳናቸው ጳጉሜ 4 ቀን 2013 ዓ.ም የቆቦ ከተማን ለቀው ፈርጥጠዋል።
ይሁን እንጂ ከጎብዬና ሮቢት አካባቢዎች የነበረውን ወራር ኃይላቸውን በማቀናጀት ዲሽቃ ብሬልና ዙ 23 የተሰኙ ከባድ መሳሪያዎቻቸውን በመጠቀም የሚፋለሙአቸውን ወጣቶች በመበተን የቆቦ ከተማን በድጋሚ ከያዙ በኋላ ከ600 በላይ ንጹሃንን በግፍ ጨፍጭፈዋል ነው ያሉት የአይንማኞች። በተለይ ወንዶችን የ11 ዓመት ህፃን ሳይቀር ከየቤቱ ያደኑ ገለዋል። የተገደሉ ወግኖች እንዳይቀበሩም በመከልከል በጅብ እንዲበሉ አድርገዋል ሲሉ መናገራቸው ተዘግቧል። አማራ ጠልነታቸውንም በግልጽ ለማሳየት የማይፈጽሙት ግፍ የለም የሚሉት በዞብል አነስተኛ ከተማ የተጠለሉት የቆቦ ከተማና ዙሪያ የቀበሌ አይንማኞች ህዝቡ በከፋ ችግር ውስጥ ስለሆነ መንግስት አካባቢው መልሶ እስከሚቆጣጠር ዓለም አቀፍ ለጋሽ ድርጅቶች ሊደርሱ እንደሚገባም ተናግሯል። በሽብር ቡድኑ ላይ ፈጣን እርምጃ ካልተወሰደ የከፋ አልቂት ሊፈጸም ይችላል ሲሉም ስጋታቸውን ገልጸዋል።